ጠቅላይ ሚኒስትር አብይ አህመድ ከዓመታት በፊት በብዕር ስም የጻፉት አስደናቂ ጽሑፍ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። መንገድና ድልድይ። በእንግሊዛዊው የታሪክ ተመራማሪ አርኖልድ ቶቢያ ረዳድ በቀላልና ግልጽ አማርኛ ሁሉም ታሪክ የፈተናና ምላሹ ውጤት ተደርጎ ሊወሰድ ይችላል። በአካባቢያችን ፈተና ይደቀንብናል። ግለሰቦች፣ ተቋማት ወይንም ህብረተሰብ ምላሽ ይሰጣሉ። በዚሁም መሰረት አካባቢያቸው ለደቀነባቸው ፈተናና ተግዳሮት ውጤታማ መልስ መስጠት የቻሉ ግለሰቦች፣ ተቋማት ወይንም ህብረተሰብ ታሪክ ሰሪ ሲሆኑ፣ ዘመናቸው ለደቀነባቸው ፈተና ደግሞ ተገቢ ምላሽ መስጠት የተሳናቸው ታሪክ ሆነው ያልፋሉ። ወደድንም ጠላንም የነገይቱ ኢትዮጵያ ህልውና የዛሬዎቹ ኢትዮጵያውያን ለተደቀኑብን ፈተናዎች በምንሰጣቸው ምላሽ የሚወሰን ይሆናል። በእርግጥም ምላሽ የእውቀት ውጤት፣ እውቀት ደግሞ የመመላለሻ መንገድና ድልድያችን ነጸብራቅ ነው። እንዳለመታደል ሆኖ ለልፍ ዓመታት የተመላለስንበት የዘመን መንገድ ከእውቀት ይልቅ ለኃይል ገብሯልና ከጦረኝነት ጋር ብርቱ ቅሩኝት ያለው ደመነፍሳችን ተጨባጭ መረጃን በመተንተን በማሰላሰል ወደ ድምዳሜ ከመድረስ ይልቅ ምታ ነጋሪት ክተት ሰራዊትን የምላሽ አማራጮቻችን ሁሉ መፍለቂያ ምንጭ አድርጎብን ቆይቷል። ያን መሰሉ መንገድና ድልድይ ዛሬ ርቆ የሚያስጉዝ አይደለም። የድንጋይ ዘመን ተሽሮ በብረት ዘመን የተተካው ድንጋይ ከምድር በመጥፋቱ አልነበረም፣ ለውጥና መሻሻል ተፈጥሯዊ ሂደት በመሆኑ እንጂ። በሌላም በኩል ስር የሰደደ ብልሹ ሥርዓትን መገዳደር የለውጥ መጀመሪያ መሆኑም መታወቅ ይኖርበታል። ስለሆነም ዛሬን እያለ ለሚኖረው ሕዝባችን ስለ ቀጣይ የሕይወቱ ዕጣ ፈንታ ስላልፈለገ ሳይሆን ከጉስቁልና ድካም ብዛት ማሰቢያ ጊዜ አጥሮት ላንቀላፋው ምስኪን ዜጋችን ልሂቃን የምር ልንጨነቅለትና ልንጠበብለት ይገባል። በጥሬ ትርጓሜው ሳይንስ ተጨባጭ መረጃን መሠረት በማድረግ የእውቀት ማግኛ መንገድ ነው። ዳግም እንዳለመታደል ሆኖ ማኅበረሰባችን በተጨባጭ መረጃ ላይ ተደግፎ ውሳኔ መስጠትና ዕለት በዕለት ሳይንስን የሕይወት ምርኩዝ በማድረግ ረገድ የሰፊ ክፍተት ባለቤት ነው። ደመነፍሱ ታይላለች። በመረጃና ትንታኔ ሳይሆን በስሜት መንጎድ ደምቆ ይታያል። ገበያ በሌለበት ነፃ ገበያ የአማራጮች ሁሉ አማራጭ ነው ሲባል ጥያቄ የለም። ግን መታወቅ ያለበት ልማት የብርሃን እንጂ የጨለማ ውጤት አይደለም። መልካም አስተዳደርን ከብርሃን ውጪ ጨለማ ውስጥ ልናገኘው አይቻለንም። ብርሃን ያለ ነፃነት አይኖርም። በአቋራጭ መክበር የሥልጣን መንበር ላይ የመፈናጠጥ አባዜ ነው የጨለማ ውጤት፣ ራሱንም ሀገርንም ወደ ጨለማ የሚመራ። አውሮፓ በሕዳሴ ዘመኗ ወደፊት መራመድ ከመጀመሯ በፊት አንድም ፈጠራ ብልጭ ለማለት ያልቻለው ሰብአዊነት በራቀው የጭቆና አገዛዝና እምነት ሰፍኖ ስለነበር ነው። ስር የሰደደ ቆሻሻ ሥርዓትን መገዳደር የለውጥ መጀመሪያ ነው። የዓለማችን የስልጣኔ ማማ ከተዋቀረባቸው አምዶች መካከል ኢንዱስትሪ ቢባል ግብርና፣ የኃይል ምንጭ ብንል ጤና፣ ትምህርት ብንል መገናኛ፣ ሌላው ቀርቶ መዝናኛችን እንኳ ሳይቀር አመዛኙና ዋና ክፍሉ ምንጩ ሳይንስና ቴክኖሎጂ ነው። በዚህ መጠን ሳይንስ ዓለማችን ላይ ጉልህና ደማቅ አሻራውን ማተም ያስቻለው ዕውቀታዊ ግኝቶቹ ቴክኖሎጂያዊ የመፍትሄ አማራጮች መገኛ በመሆኑ ብቻ ሳይሆን ሳይንስ እንደ አንድ የአስተሳሰብ መንገድ ጥያቄን፣ ግልጽነትን፣ ክርክርን የሚያበረታታ ተጨባጭ መረጃን፣ መሻሻልና የአዳዲስ አማራጮች መፈጠርን የሚያጠናክር ባህል በውስጡ ስላካተተ ጭምር መሆኑ ይታወቃል። በሳይንስ ባህል ውስጥ የኔ መንገድ አለበለዚያ ወዲያ ሂድ ቦታ የሚሰጠው ጉዳይ አይደለም። ሳይንስ
ሁሌም ለአዳዲስ ሐሳቦችና ለሁሉም አይነት ጥያቄዎች በሩን ክፍት አድርጎ የሚጠብቅ ለአተያይ ልዩነትና ክርክር ታላቅ ዋጋ የሚሰጥ አዳዲስ ግኝቶችና ድምዳሜ የተደረሰባቸው መላምቶች የሚቀረጹት ቀጣይ መሻሻልና እድገትን በር እንዲከፍቱ እንጂ ቀጣይ ጉዞን እንዲያደናቅፉ የሚከለክሉ የብረት አጥር ሆነው አይደለም። በመሆኑም የሳይንስ ግኝቶችና የቴክኖሎጂ ውጤቶችን እንደማስተማርና እንደማስተዋወቅ ሁሉ ማህበረሰባዊ የሳይንስ ባህልን ማጎልበት ለዘላቂ ልማት መረጋገጥ ቁልፍ ሚና ይጫወታል። በሀገር ደረጃ የሳይንስ ባህል እንዲጎለብት ዜጎች በሳይንሳዊ አመለካከት የታነጸ የጋራ መርህና እሴትን በመጋራት የግልጽነት፣ የመቻቻልና የአሳታፊነት ባህልን ማዳበር እንዲችሉ መንገዱን መጥረግ ቀዳሚ ጉዳይ ነው። ማንኛውም ፖለቲካዊ ውሳኔዎቻችን ተጨባጭ መረጃዎችን መሰረት አድርገው መቀረጻቸውን መፈተሽ ያስፈልጋል። የኢንዱስትሪ አብዮትን ያረጋገጠው የእንግሊዝ ፖለቲካዊ ጉዞ ቁልፍ መገለጫ በወቅቱ ይወጡ የነበሩ ፖሊሲዎችና ይሰጡ የነበሩ ፖለቲካዊ ውሳኔዎች ሳይንሳዊ መንገድን የተከተሉ መሆናቸው ላይ ፍተሻ ይካሄድ እንደነበር ታሪክ ያስረዳል። ዕውቀት መንገዱ አንድ ብቻ አይደለም፤ ከባህልም ከእምነትም ከመኖርም ይመጣል። እምነታዊ ትስስር ፋይዳ ቢስ አድርገህም አትየው። በራሱ መንገድ ሩቅ ግብ አለው። ለማህበረሰብ መንፈሳዊ ሽፋን መጠለያ ይሰጣል። ችግሩ የሚመጣው የፖለቲካ ስርዓታችን ምንጭ እናድርገው ስንል ነው። እኛና እነሱ በሚል ቅኖና ይከፋፈላል። መድኃኒቱን ለቆ አደጋ ይደቅናል። ፖለቲካዊ ትስስር፣ ርዕዮት፣ ልዕልና፣ አሰራር፣ አደረጃጀት የጎሳና የዘር መሰረትን ሲቆራኝ፣ ዘርና ደምን ቆጥሮ ሲመጣም ከእምነት ያልተለየ እየከፋ ከባድ አደጋ ነው። በሰብአዊነት ደረጃ ተፈጥሯዊ ቢሆንም መሰረቱ ማካተትን ይገድባል፣ ከሃይማኖትም ይጠባል። ምንም እንኳን ወደ መንበር መወጣጫ የኃይል መሰረት ምቹ ርካብ ቢሆንም መንበሩ ግን ልል መሆኑም በዚህ የተነሳ ነው። በስንጥር ላይም ቢሆን በጽኑ መሰረት ላይ መቆም ይኖርብናል። ወደ ሀገር ግንባታ በማስመሪያ እየተለካ አይዘለቅም። መነሻችን አሳታፊ ውይይትን የሚጋብዝ ሆኖ መብቀል ይኖርበታል። ሀገር፣ ብሔርና ሃይማኖት የሦስት ማዕዘን ጫፎች ናቸው። መደላድላቸው ሲጣመር እንጂ ሲመች መዘን የምንጫወትባቸው የጣ ካርታዎች አይደሉም። ልጓም ሆነው የሚያገለግሉንም በአንድነት አጣምረን ስንይዛቸው እንጂ። ወደ አንዱ ማጥበቅ ብዙ ምዕራፍ አያስጉዝም፣ አቅጣጫ ያስታል። በሌላ መልኩ ተፈጥሯዊው እውነታ ደግሞ ሰውነትም ሆነ አንጎል አንዳችም ዓላማ አንዳችም ትርጉም እንዲኖራቸው ተደርገው መበጀታቸውን ሹክ ሊለን ይችላል። ስለዚህ አንተ ማለት የምርጫ ውጤት ነህ የሚሉ ኤክሲሴንቴንሺያሎችም ተበራክተው ይገኛሉ። ከዚህ በተቃራኒው ለዚህች ዓለም ትልቁ ዓላማና ሥራ ሰው እንደሆነ በመግለጽ ትልቁን ጥበባዊ ጉዞ እንዲከተል የሚያሳስቡ ድልድይና መንገዶችም በቁጥር ቢያንሱም በዚህች ዓለም መመላለሳቸውን እናውቃለን፣ ሰምተንም እናምናለን። እዚህ ላይ ትኩረት ልትሰጠው የሚገባው ጉዳይ የሥልጣን ምኑም ነገር ዘላለማዊ አለመሆኑን ነው። እባብ በሕይወት እያለ ጉንዳንን ይበላል። እባብ ሲሞት ጉንዳኖች ይበሉታል። ጊዜ በማንኛውም ሰዓት ይለወጣል። በሕይወትህ የማንንም ዋጋ አታሳንስ። ምናልባት ኃይለኛ ትሆን ይሆናል፣ ነገር ግን ጊዜ ካንተ የበለጠ ኃያል ነው። አንድ ዛፍ 100,000 ክብሪቶችን ሲሰራ፣ አንድ ክብሪት ግን 100,000 ዛፎችን ታቃጥላለች። አንድ መጥፎ ሥራ ጥሩ ድርጊቶችን ታጠፋለች። ዋናው ነገር ሰዎችን የምታከብር፣ በአስተሳሰብ ዘመናዊ፣ ሁልጊዜ ጥሩ አመለካከት ያለህና መቼም ታማኝ ሆንክ መሆን ይኖርብሃል። ጥንታዊ ሮማውያን ዓለምን እንዳይረሱ የመጡበትን እንዳይዘነጉ ጭምር በድል ደስታ ላይ ሆነው ሁላችንም ሟቾች ነን ይሉ ነበር። ማንነት አሻራ ነው፣ መረሳት የሌለበት በድልም ሆነ በሽንፈት ጊዜ። ተከታዮችን ማፍራት መቻል ከአመራር ጽንሰ ሐሳቦች ውስጥ አንዱ ነው። በሰዎች ልብ ውስጥ ራእይህን መትከልና ለራእዩ መሳካት ሰዎች ነቅተው እንዲሰሩ ማስቻል ደግሞ የመሪዎች ሚና ነው። ይህን ለማድረግ በሰዎች ዘንድ የጠበቀ ታማኝነት ሊኖርህ ይገባል። በሥራ ቦታ፣ በቤተሰብ፣ በማኅበራዊ እንቅስቃሴዎችና
በሌሎች ዘርፎች በሰዎች ዘንድ ታማኝነትን ማግኘት ከባዱ ሥራ ነው። ለዓለማችን ታማኝ የሆኑ ሰዎችን ለማፍራት በቅድሚያ ራሳችን ታማኝ ሆነን መገኘት ይኖርብናል። ለሰዎች ታማኝ ስንሆን ሰዎች ለኛ ታማኝ ይሆኑልናል። ራሳችን ታማኝ ባልሆንበት ሁኔታ ከሰዎች ታማኝነትን መጠበቅ ደግሞ የማሞቂሎ የበኩር ልጅ ያደርጋል። ለትዳር አጋሮቻችን፣ ለጓደኞቻችን፣ ለቤተሰቦቻችን፣ ለአለቆቻችን ታማኝ ስንሆን ነው ከሰው ታማኝነትን ማግኘት የምንችለው። ከዚህ ውጪ ለቀጣዩ ብሩህ ዘመን መንገድና ድልድይ መሆን የማይታሰብ ነው። መንበር ታማኝነት በተግባር የሚገለጽበት እሴት ነው። እያንዳንዳችን ምን ያህል ለራሳችን ታማኝ ነን? ምንስ ያህል የምንሰራለትን ዓላማ ለማሳካት የተቻለንን ሁሉ እንጥራለን ለሚለው ጥያቄ የምንሰጠው ምላሽ የመንበር ታማኝነትንም ሆነ የተስተካከለ ቤተሰብ ለመመስረት ቁልፍ ሚና ይጫወታል። ትርጉምና መልክ ያለው ሥራ ሰርቶ ለማለፍ ከምንም በላይ ሊያዝ የሚገባው ነገር እንደሆነ በመውሰድ አንተም ጠጠርህን ጥለህ ማለፍ ይጠበቅብሃል። ዶክተር አብይ አህመድ ዲራአዝ በሚል ስያሜ 2009 ላይ እርካብና መንበር በሚለው መጽሐፋቸው ያስቀመጡት ድንቅ ሐሳብ እንዴት ታበቃለች? አበቃው። ውድ የሐሳብ ሜዳ ታዳሚዎቻችን፣ ሐሳብ ሜዳችንን ሰብስክራይብ በማድረግ የደውል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።